بدريدوا بمعرف لين برا أوروبا لايت اسم التايتون أير من قدو قلزة بسو مالي كلل يا هقراوي مككري ما هبرسابو كيلو تشن يا جندالي يتاقيا مككر مدرك تتناقق بمن العالم بجت مكنياس بمكسات رهاب بيك أنو هاي عندشي ساوو جندامي موتو عديستنا تعملكتا بفلسطين قدائي يا مسلم عالم باند النتن ديكوم طريق عرابة السلام عليكم ورحمة الله وبركاته ودي ساملكاتو جنديس قوياتشون يتقم تسدس تولت شفرة سابة تامتا لدات من برخابر جامرة بمكبيعتش اللاي ينقرناتون جامرو كالتو يمين برخابر غار فايزا محمد عبرياتشو الله ودك عداميو خابر الفالو በሶማሌ ክልል የሀገራዊ ምክክር የማህበረሰብ ወኪሎች አጀንዳ ለየታ የምክክር መድረክ ተጠናቀቀ። በሶማሌ ክልል ያለፉት 3 ቀናት ሲካሄድ የቆየው የሀገራዊ ምክክር የማህበረሰብ ወኪሎች አጀንዳ ለየታ የምክክር መድረክ በዛሬው ዕለት መጠናቀቁን ኮሚሽኑ አስታውቋል። ኮሚሽኑ ረቡዕ ጥቅምት 6 2017 ዓ.ም ተለደስ ባወጣው መግለጫ እንዳመለከተው የማህበረሰብ ክፍል ወኪሎች በተዘጋጁ 3 ማዕከላት ካወከሉት ማህበረሰብ ይዘዋቸው የመጡትን አጀንዳዎች አደረጃጅተው አጀንዳዎቻቸውን በአደራ ተረክበው ከባለ ድርሻ አካላት ጋር የሚመካከሩ ወኪሎችን መርጠዋል። በክልሉ 10 የማህበረሰብ መሰረቶችን የወከሉ ከ2000 በላይ ተሳታፊዎች በጅጅጋ በጎዲና በዶሎ አዶ ማዕከላት ተከፋፍለው ከወከሉት ማህበረሰብ ይዘዋቸው በመጡ አጀንዳዎች ላይ መምከር የጀመሩት ሰኞ ጥቅምት 4 2017 ዓ.ም ልደት ነበር። በዚህም በክልሉ ከሚገኙ 95 ወረዳዎች ከ6 የከተማ አስተዳደሮችና ከ4 የጅጅጋ ክፍለ ከተሞች የተወከሉ ግለሰቦች በመከከሩ ላይ ተሳትፈዋል። በጅጅጋ በተካሄደው የመከከር መድረክ ላይ ከ1000 በላይ በጎዴ ከ650 በላይ እንዲሁም በዶሎ አዶ ማከል ከ350 በላይ የማህበረሰብ ወኪሎች ተሳታፊ መሆን ችለዋል። የማህበረሰብ ወኪሎች መከከር ዛሬ ረቡዕ ሲጠናቀቅ ከ3 ማከላት የተመረጡ 100 የህብረተሰብ ወኪሎችን ጨምሮ 5 የክልሉ የመከከር ባለድርሻ አካላት በመጪው እሁድ ጥቅምት 2017 ዓመተ ልደት ጅጅጋ ከተማ ተገናኝተው በክልሉ አጀንዳዎች ላይ ለተከታታይ 3 ቀናት እንደሚመክሩ ኮሚሽኑ ቀድሞ ያወጣው የጊዜ ሰሌዳ ያመለክታል። ከጥቅምት 10 ጀምሮ ለተከታታይ 3 ቀናት በሚካሄደው በዚህ ባለድርሻ አካላት የመከከር መድረክ የህብረተሰብ ወኪሎችን ጨምሮ ከፖለቲካ ፓርቲዎች፣ ከመንግስት አስፈጻሚ አካላት፣ ከልዩ ልዩ ተቋማትና ማህበራት እንዲሁም ከተጽዕኖ ፈጣሪ ግለሰቦች የተወከሉ ከ1000 በላይ ተወካዮች የሚሳተፉበት እንደሚሆን ይጠበቃል። ይህ መርሃ ግብር የሶማሌ ክልል የመከከር ባለድርሻ አካላት ሀገራዊ መግባባት ሊደረግባቸው ይገባል የሚሏቸውን እጅግ መሰረታዊ ሀገራዊ ጉዳዮችን የያዙ አጀንዳዎችን በህዝባዊ ውይይት የሚለዩበትና ለኮሚሽኑ የሚያቀርቡበት ምዕራፍ ይሆናል ተብሏል። የኢትዮጵያ ሀገራዊ ምክክር ኮሚሽን ከዚህ ቀደም በአዲስ አበባ ከተማ አስተዳደር፣ በቤኒሻንጉል ጉሙዝ፣ በጋምቤላ፣ በሐረሪ፣ በሲዳማ፣ በማዕከላዊ ኢትዮጵያና በአፋር ክልሎች እንዲሁም በድሬዳዋ ከተማ አስተዳደር የአጀንዳ ማሰባሰብ የምክክር መድረኮችን አካሂዶ አጀንዳዎችን መረከቡ የሚታወቅ ነው። በድሬዳዋ በማረፍ ላይ የነበረ አውሮፕላን ላይ ጢስ መታየቱን አየር መንገዱ ገለጸ። የኢትዮጵያ አየር መንገድ ከአዲስ አበባ ወደ ድሬዳዋ በመጓዝ ላይ የነበረው የበረራ ቁጥር ኢቲ 248 ድሬዳዋ አየር ማረፊያ ለማረፍ በዝግጅት ላይ ሳለ ጢስ እንደታየበት ገልጿል። አየር መንገዱ እንዳወጣው መረጃ ከሆነ ጢስ የታየበት አውሮፕላን በረራውን ያደረገው ዛሬ ረቡዕ ጥቅምት 6 2017 ነው። አውሮፕላኑ በድሬዳዋ አየር ማረፊያ በሰላም አርፏል ያለው አየር መንገዱ መንገደኞቹን በተለመደው መልኩ ከአውሮፕላኑ ማውረድ እንደተቻለ አስታውቋል። አየር መንገዱ ጢሱ የተነሳበት ምክንያት በማጣራት ላይ እንደሚገኝ በመግለጽ ለተፈጠረው ክስተት መንገደኞቹን ይቅርታ ጠይቋል። በመሳሪያ ላይ ተመሰረተ አተነፋፈስ ማቋረጥ የሚፈቅድ ረቂቅ ሕግ ተዘጋጀ። በመሳሪያ ላይ ብቻ የተመሰረተ የአተነፋፈስ ስርዓት ማቋረጥን የሚፈቅድ ረቂቅ ሕግ በጤና አገልግሎት አስተዳደርና ቁጥጥር ረቂቅ አዋጅ ተካቶ ለሕዝብ ተወካዮች ምክር ቤት መቅረቡ ታውቋል። በረቂቅ አዋጁ ላይ በመሳሪያ ላይ ብቻ የተመሰረተ አተነፋፈስ ማቋረጥ የሚቻለው የታማሚዎችን የልብና የመተንፈሻ አካላት የአሰራር ስርዓት መመለስ በማይቻልበት ደረጃ ስራቸውን ሲያቆሙ ወይንም የአንጎል ሞት ሲረጋገጥ ብቻ እንደሆነ በረቂቅ አዋጁ በአንቀጽ 14 ተደንግጓል። የአንቀጹ ዝርዝር አፈጻጸም የጤና ሚኒስቴር በሚያወጣው መመሪያ እንደሚወሰንም ተመላክቷል። በማይድን በሽታ የሚሰቃዩና የህይወታቸውን ፍጻሜ የሚጠባበቁ ሰዎችን ስቃይ ለመቀነስ የሚሰጥ የጤና አገልግሎት በረቂቅ አዋጁ የተካተተ ሲሆን በጤና ባለሙያ ወይም ስልጠና ባገኘ ማንኛውም ግለሰብ አካላት ሊሰጥ እንደሚችልም በረቂቅ አዋጁ አንቀጽ 13 ተደንግጓል።
ሆስፒስ እየተባለ የሚጠራው አገልግሎቱ የሚሰጠው ተገልጋይ የቅርብ ዘመዶቹ ስለታካሚ በበሽታ ክብደት ደረጃና ስለሚያስከትለው ውጤት ሊያውቁ እንደሚገባ በረቂቅ አዋጁ ተዘርዝሯል። በማንኛውም ሁኔታ የተገልጋይን ህይወት የሚያሳጥር የህክምና ተግባር መፈጸምን ይከለክላል ይላል። በረቂቅ አዋጁ ተቀመጠው በክፍል 3 በጤና አገልግሎት አሰጣጥ ዝር ከተዘረዘሩት ውስጥ ስለ ሆስፒታል ወይም በማይድን በሽታ የህይወታቸው ፍጻሜ የሚጠባበቁ ሰዎች የሚሰጥ አገልግሎትና በመሳሪያ ብቻ የተመሰረተ ያተነፋፈስ ስርዓት ስለሚቋረጥበት ሁኔታ በተመለከተም ተካቷል። ሆስፒስ ማለት በህይወት መትረፍ የማይችሉ ሰዎች የሚሰጣቸው የህክምና አገልግሎት መሆኑን ታካሚው ስለ ህመሙ እንዲያውቅ የሚደረግበትና ቤተሰብ አስተማሚ እንደሚቀበሉት የስነ ልቦና ድጋፍና ምክር የሚገኙበትን አገልግሎት ያካተተ መሆኑን የህክምና ባለሙያዎች ያስረዳሉ። የጤና አገልግሎቶች አስተዳደርና ቁጥጥር ረቂቅ አዋጅ በ12 ክፍሎች የተዋቀረ ሲሆን ተቅላላ ድንጋጌዎች ስለ አጠቃላይ የጤና አገልግሎት፣ ስለ መብትና ግዴታ፣ ስለ ጤና አገልግሎት አሰጣጥ፣ ስለ ልዩ የጤና አገልግሎቶችና ሌሎች 60 አንቀጾች ተካተውበታል። የጤና አገልግሎት አስተዳደርና ቁጥጥር ረቂቅ አዋጅ ቁጥር 5/2017 ሆኖ ለህዝብ ተወካዮች ምክር ቤት ለጤና ማህበራት ልማትና ለባህል ስፖርት ጉዳዮች ቋሚ ኮሚቴ ተመርቷል። የእንስሳት ጤና ቦርድ እንዲቋቋም የሚወስን ረቂቅ አዋጅ ለፓርላማ ቀረበ። የእንስሳት ጤና ቦርድ እንዲቋቋም የሚወስን የእንስሳት ጤናና ደህንነት ረቂቅ አዋጅ ውስጥ ተካቶ ለህዝብ ተወካዮች ምክር ቤት መቅረቡ ታውቋል። ለምክር ቤቱ የቀረበው አዋጅ የእንስሳት ጤና ባለሙያዎችን ለመመዝገብ ሙያዊ ፍቃድ ለመስጠት አገልግሎቱን ለማሻሻል የሚያስችላቸው ወቅቱ የሚጠይቀውን እውቀትና ክህሎት እንዲይዙና የተደራጀ ቁጥጥር የሚያደርግ የስነ ምግባር ጥሰቶች ሲፈጸሙ አስተዳደራዊ እርምጃዎችን የሚወስድ ገለልተኛ አካል በአገር ደረጃ መደራጀት የጎላ ጠቀሜታ እንዳለው እንደሚታመንበት ይዘረዝራል። አዋጁ ኢትዮጵያ ከእንስሳት ህክምናና ጤና ጋር ተያይዞ የተቀበለቻቸው ዓለም አቀፍ ስምምነትን መሰረት በማድረግ የአገልግሎት አሰጣጡና አጠቃላይ መዋቅሩ የእድገት ፖሊሲ ተከትሎ ተገቢውን ቁጥጥር ተደርጎበት ጥራት ያለው አገልግሎት እንዲሰጥ ምቹ ሁኔታ ለመፍጠር የሚረዳ ቦርድ መቋቋም እንደሚኖርበት የሚያስረዳ ነው። ኢትዮጵያ የዓለም የእንስሳት ጤና ድርጅት መስራች አባል መሆኗን የሚገልጸው ረቂቁ ከላይ የተጠቀሰውን ግዴታ የሚወጣ ገለልተኛ የእንስሳት ጤና ቦርድ ማቋቋም አስፈላጊ መሆኑ እንደታመነበት ይገልጻል። የዓለም እንስሳት ጤና ድርጅት በ2003 በኢትዮጵያ የእንስሳት ጤና አገልግሎት ላይ ባካሄደው ግምገማ ዝቅተኛ የጤና አገልግሎት የምትሰጥ መሆኗን በረቂቅ አዋጁ ተመላክቷል። ለዚህ ዝቅተኛ ውጤት ገለልተኛ የሆነ የእንስሳት ጤና ቦርድ አለመኖር አንዱ ክፍተት መሆኑ ተጠቅሷል። በቀጣይ ይህንን ተቆጣጣሪ አካል በአፋጣኝ አደራጅቶ የተጣለበትን ኃላፊነት እንዲወጣ ማድረግ አንገብጋቢ መሆኑን ቦርዱ ሳይቋቋም በመቅረቱ የእንስሳት ልማት ዘርፍ በተለያዩ ችግሮች ተተብትቦ እንደሚገኝ ተገልጿል። የዓለም አቀፍ ግዴታዎችን ለመወጣትና ተግባራዊ ከማድረግ አንጻር የእንስሳት ጤና ቦርድ ማቋቋም እጅግ ወሳኝ የሆነበት ወቅት እንደሆነ በረቂቁ ተዘርዝሯል። በእንስሳት ሕክምና የሰለጠኑ ባለሙያዎች ስነ ምግባር ተላብሰው የእንስሳት የህብረተሰቡንና የአካባቢን ጤና በማረጋገጥ ረገድ የተጣለባቸውን ግዴታ መወጣት እንደሚጠበቅባቸው ተገልጿል። ለዚህም ባለሙያዎች እንዲመዘገቡ፣ ሙያዊ ፍቃዳቸውን እንዲያሳድሱና ክህሎታቸውን ለማሳደግ የሚችሉ ስልጠና ወስደው ጥራቱን የጠበቀ የእንስሳት ጤና አገልግሎት እንዲሰጡ ለማስቻል በፌዴራል ደረጃ ተደራጅቶ ሂደቶቹን በገለልተኛነት የሚቆጣጠር አካል ማደራጀት አስፈላጊ በመሆኑ የቦርዱ መቋቋም ወሳኝ እንደሆነ በረቂቁ ተጠቁሟል። በዘርፉ በሚሰጠው ትምህርትና ስልጠና የሚታዩ የጥራት ችግሮችን በማስተካከል የሀገሪቱን የእንስሳት ሀብት በተሻለ ሁኔታ ለመጠቀም እንዲቻል ቦርዱ ትልቅ አስተዋጽኦ እንደሚያበረክት፣ ቦርዱ በእንስሳት ሀብት የተሻለ የውጭ ምንዛሬ ለማስገኘት ወሳኝ መሆኑ ተገልጿል። ረቂቅ አዋጁ 10 ክፍሎችና 46 አንቀጾች ያሉት ሲሆን ስለ እንስሳት ጤና ባለሙያ ምዝገባና አገልግሎት አሰጣጥ፣ አገር አቀፍ የእንስሳት በሽታዎችን መከላከልና መቆጣጠር፣ የእንስሳትና የእንስሳት ውጤቶች ደህንነትና ጥራትን የሚመለከቱ ድንጋጌዎች የተካተቱበት ሲሆን የእንስሳት ጤናና ደህንነት ረቂቅ አዋጅ ቁጥር 3/2017 ሆኖ ለፓርላማው የግብርና ጉዳዮች ቋሚ ኮሚቴ ተመርቷል። በፍልስጤም ጉዳይ የሙስሊሙ ዓለም በአንድነት እንዲቆም ጥሪ ቀረበ። የኢስላማዊ ትብብር ድርጅት የፓርላማ ህብረት በፍልስጤም ጉዳይ ሙስሊሙ ዓለም በአንድነት እንዲቆም ጥሪ ያቀረበ። ህብረቱ በስዊዘርላንድ ጄኔቫ ከተማ ፍልስጤምን የተመለከተ ስብሰባ አካሂዷል። የፓርላማ ህብረቱ እሁድ ዕለት ያካሄደውን ስብሰባ ተከትሎ በወጡ መረጃዎች የቱርክ ህዝብ ተወካዮች ምክር ቤት አፈ ጉባኤ ኑዕማን ኩርቱልሙስ በስብሰባው ላይ ሙስሊሙ እንደ አንድ ማህበረሰብ ከፍልስጤማውያን ጎን መቆም እንዳለበት አስገንዝበዋል። በመላው ዓለም የሚገኙ የሰው ልጆች ጉዳይ ነው ያሉትን የፍልስጤምን ጉዳይ በአንድነት ካልሆነ ማሳካት እንደማይቻል ገልጸዋል። በፍልስጤማውያኑ ላይ የሚፈጸመውን ኢፍትሐዊነት መዋጋት አይቻልም ብለዋል። አፈ ጉባኤው አክለውም ባለፈው አንድ ዓመት ጊዜ ውስጥ የእስራኤል ባለስልጣናት በፍልስጤማውያን ላይ ያደረሱትን በደል
በዘመናዊው የሰው ልጅ ታሪክ ውስጥ እጅግ አሰቃቂ የዘር ማጥፋት ዘመቻ ነው ብለውታል። እስራኤል ከፍልስጤማውያን በተጨማሪ በሊባኖስ ላይ የምትፈጽመውን ጥቃት ያነሱት ኑዕማን ኩርቱልሙዝ ለተፈጸመው ጥቃት ተጠያቂው በጽንፈኛ ሃይማኖተኝነት በተሞላበት የተዛባ ስሜት ይነዳል ያሉት የእስራኤሉ ቤንያሚን ኔታንያሁ መሆኑን በአጽንኦት ተናግረዋል። ኑዕማን ኩርቱልሙዝ በሁለቱ ሀገራት የእስራኤል ባለስልጣናት ለሚፈጽሙት ጥቃት ተዳክሟል ያሉት የሙስሊሙ ዓለም አንድነት ከፍተኛ አስተዋጽኦ አድርጓል ብለዋል። ከፍልስጤም ጎን ለመቆም የሙስሊሙ ዓለም ፖለቲካዊ ልዩነቱን ወደ ጎን በመተው በአንድነት መቆም አለበት ሲሉ ጥሪ አቅርበዋል። እስራኤል ባለፈው አንድ ዓመት ጊዜ ውስጥ በጋዛ በሰነዘረችው ጥቃት ቢያንስ 42,000 ንጹሃን መገደላቸውን መረጃዎች ያመለክታሉ። የጋዛ ጤና ቢሮ እንዳለው ከሆነ ከተገደሉት መካከል የእናቶችና ህጻናት ቁጥር ከፍተኛ ሆኖ ተመዝግቧል። በመላው ዓለም በግጭት ምክንያት በሚከሰቱ ረሃብ በየቀኑ 21,000 ሰዎች እንደሚሞቱ አዲስ ጥናት አመለከተ። በመላው ዓለም በሚገኙ ሀገራት በግጭት ምክንያት በሚከሰት ረሃብ በየቀኑ 21,000 ሰዎች እንደሚሞቱ ያመለከተው ኦክስፋም ያወጣው አዲስ ጥናት ነው። መቀመጫውን ዩናይትድ ኪንግደም ያደረገው ኦክስፋም በግጭቶች ምክንያት በሚከሰተው ረሃብ የሚሞቱ ሰዎች ቁጥር ከ7,000 እስከ 21,000 እንደሚደርስ ባመለከተበት የጥናት ውጤት የጦርነት ተፋላሚዎች በምግብ ክልከላና የረድኤት አገልግሎትን ማስተጓጎል ተሳታፊ የሆኑ ነው በሚል ወቀሳ ሰንዝሯል። ጥናቱ ይፋ የተደረገው በዛሬው ዕለት በመላው ዓለም የሚከበረውን የዓለም ምግብ ቀን አስመልክቶ ነው። እንደ ኦክስፋም ከሆነ በጥናቱ ከተካተቱ 54 ሀገራት ውስጥ በግጭት ምክንያት 281.6 ሚሊዮን ሰዎች ላይ ረሃብ ተጋርጧል። ከረሃብ በተጨማሪ ግጭቱ ባስከተለው መፈናቀል 117 ሚሊዮን ሰዎች ተጋላጭ ሆነዋል። የኦክስፋም የጥናት ውጤት የመጣው ባለፈው ወር ሶስት ዓለም አቀፍ የረድኤት ድርጅቶች በጦርነት ውስጥ በምትገኘው ሱዳን በሀገሪቱ የሚስተዋለው የረሃብ ምጣኔ ከምንጊዜውም በላይ አስከፊ ደረጃ ላይ መድረሱን ከገለጹ በኋላ ነው። ከሱዳን በተጨማሪ በጋዛ በንጹሃን ላይ የሚሰነዘረው ጭፍጨፋ ያስከተለው ቀውስ ዓለም ተመልክታው የማታውቀው መሆኑንም እነዚሁ የረድኤት ድርጅቶች ገልጸው ነበር። በተመሳሳይ ኦክስፋም ባወጣው የጥናት ውጤት በጋዛ ከሚገኘው አጠቃላይ ህዝብ 83% የምግብ እርዳታ ጠባቂ ለመሆን መገደዱን ያትታል። አዲሱ ጥናት በዓለም አቀፍ ደረጃ እንደ አውሮፓውያኑ አቆጣጠር በ2030 ረሃብን ዜሮ ለማድረግ የሚደረገው እንቅስቃሴ መሳካት እድሉን አነስተኛ መሆኑን አስቀምጧል። ኦክስፋም የጠቀሰው ረሃብን ዜሮ የማድረግ ግብ የተባበሩት መንግስታት ድርጅት በ2015 ይፋ ባደረገው ሁለተኛው የዘላቂ የልማት ግቦች ውስጥ የተካተተ መሆኑ የሚታወቅ ነው። በልማት ግቦቹ ውስጥ ድህነትና ረሃብን ከማጥፋት በተጨማሪ ጤናው የተጠበቀ ህብረተሰብ ማፍራት እንዲሁም ጥራቱን የጠበቀ ፍትሐዊ ትምህርት ማግኘትም ተካቷል። ኦክስፋም በተለይም ግጭት ባላቸው አካባቢዎች ይህ እንዳይሳካ የሚያደርጉትን የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን ጨምሮ ዓለም አቀፍ አካላት ላይ ተጠያቂነት እንዲያሰፍን ጥሪ አቅርቧል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።